ዛሬ እንግዲህ ያው ስለ ውይይት ነው የምንወያየው። ይሄ ዲያሎግ የሚለውን ጽንሰ ሐሳብ ነው ማየት የፈለግነው በርግጥ። እና ወደ ራሳችን ቋንቋ ስናመጣው እንደኔ ቃላቶቹ ኢኩቫለንት ላይ ሆኖ ይችላሉ። ለማንኛውም ውይይት ምክክር የሚያሉ ነው የሚጠቀሙት። በተለይ ሀገራዊ ምክክር መድረክ ምናምን የሚያሉ ነው የሚጠቀሙት። ምክክር ነው ውይይት በጣም ከባድ ቢሆንም ግን እንግሊዝኛው ሰፊ ሐሳቦች አሉት። ዲያሎግ ነው ሰፊ ሐሳብ ነው። እንደገና ደግሞ ተመሳሳይ ሆኖ ግን ለተለያየ ዓላማምና ውላቸው ውይይት አይነቶች አሉ። ዲቤቱ አለ፣ ኔጎሺዬሽን አለ። ኦኬ ዲያሎግ ደግሞ ሌላኛው ነው። ግን ጥቅልል ባለ በኮንቨርሴሽን ውስጥ ምናየውና ግን ዲያሎግ ምን እንደሆነ ዘውገ ነው ዛሬ ምንመለከተው። ዌል እንግዲህ አይ ቲንክ በጣም ጥሩ ማዌር ኢስ ከዚህ በፊት መሆን የነበረ ይመስለኛል ማለት
ሩት ኮዙ ሱ አይደለም። ሩት ኮዙ ጋር ለመድረስ ዲያሎግ ያስፈልጋል። እና በዚህ ደረጃ በፓርቲሲፔሽን ደግሞ በኢንክሉዥን በኢኳል ፉቲንግ ላይ መጥቶ ማውራት መቻል። ለምሳሌ ስታተስ ኮ ሜንቴን አድርጎ ነው ሰው ወደ ዲያሎግ የሚመጣው። እሱ ስህተት ነው። ሰዎች ለምሳሌ ስታተስ ኮ ሜንቴን አድርገን ከዛው ላይ ዲስከስ እናርገ ካለ ዲያሎግ የለም ማለት ነው። ስታተስ ኮ ሜንቴን አድርጎ ወደ እንትን ከሄዱ ለዲቤት ነው። ለምሳሌ አንድ ሰው ገቨርኒንግ ፓርቲ ከሆነ መቀጠል ይፈልጋል ገቨርን ማድረጉን። ተወዳዳሪ ፓርቲ ደግሞ ከሆነ ያንን ስታተስ ኮ ቀይሮ በራሱ ስታተስ ኮ ሌላ ስታተስ ኮ ማለት ሰዎች መቀያየር ነው የሚሆነው። ስለዚህ ፈንደመንታል ለውጥ ግን የሚመጣው ስታተስ ኮ ራሱ ኮምፕሮማይዝ ተደርጎ ከዛ የተሻለ ፎር አ ቢገር ኮዝ ማለት ነው። እና ዲያሎግን በዚህ ደረጃ የመረዳት ሁኔታ የለም። አንዳንዴ ደግሞ ከኔጎሽሽን ጋርም ኮንፊውዝ የማድረግ ነገር አለ። ኔጎሽሽን ሁለት ዋሪንግ ፓርቲስ ቢኖሩ ሰርድ ፓርቲ ገብቶ ሚዲየት ያደርጋል። ሚዲየሽን አለ። ኢን ዳት ኬዝ ዊን ዊን ተብሎ የአጭር ጊዜ ነው። ለምሳሌ ጦርነት ከሆነ ከጦርነት ይልቅ ለድርድር ለመግባት ገና ጦርነቱ ቆመ ማለት ነው በሚዲየሽን። በዲያሎግ ግን ጦርነት ማቆሚያም አይደለም ዲያሎግ። ምክንያቱም ዲያሎግ ሰስቴነብል ነው፣ የረጅም ጊዜ ነው፣ አውትካሙም ደግሞ ላስቲንግ ነው። በዚህ ደረጃ በዚህ መንፈሳዎች ያለመረዳት ነገር ይታየኛል። ዋት ዱ ዩ ሃቭ ፍሮም ዳት? ወል እንግዲህ እኛ ሀገር ባለፈውም ጊዜ እንዳልነው እንደ ሌሎቹ ሀገር ሁሉ እኛም ዲሞክራት መሆን እንፈልጋለን፣ አትሊስት እንመኛለን። ዲሞክራት ለመሆን የሚያስፈልጉ ነገሮች አሉን ወይ፣ በቂ ዝግጅት አለን ወይ የሚለውን ነገር በኋላ እናነሳዋለን። አንተ እንዳልከው ግን ዲሞክራሲ እንደ ስርዓተ መንግስት አትሊስት የራሱ የሆኑ መነሻዎች ነበሩት። የተወለደበትን ምዕራብ አውሮፓ ለምሳሌ ብናይ አንዳንድ ጥሩ ፒላርስ የሚባሉ ነገሮች ነበሩ የተፈጠሩት። ምናልባት ዋነኛ ብሎ የሚያነሱት ይሄ ደለብረት የሆነ ኮንሰንሰስ ቢውልዲንግ ነው፣ ተነጋግሮ ለመስማማት መሄድ ማለት ነው። ላለመስማማት ሁሉ መስማማት የሚባል ነገር ደግሞ አለ። እሱ ቤዚክ ነገር። እሱን ሂደት ሳናል እኛ ደለብሬትሊ ለመስማማት፣ እኛ እኮ ደለብሬትሊ ለመጣላት ነው የምንሄደው። ልክ ልኩን ነገር ትመጣ ለማለት ነው የምንሄደው። እና ይህን ሳንቀይር ምናልባት ዲሞክራሲ መሄድ ከብድ ይችላል። ምንድን ነው ደለብሬት ኮንሰንሰስ ቢልዲንግ የሚለው? አንተ ያው እንዳነሳው እንግዲህ በጥሩ መንፈስ የሁሉንም ባለድርሻ አካላት ፍላጎት አኮሞዴት ለማድረግ ማሰብ ነው። ለዛ ከሚያስፈልጉ ነገሮች ደግሞ አንዱ ፐርስፔክቲቭ ቴኪንግ፣ በሌላው ጫማ ውስጥ ሆኖ ማዳመጥ መቻል። እኛ ለማዳመጥም ዝግጁ አይደለም እንኳን ሌላ ሰው ጫማ ውስጥ ሆኖ። ጫማ ለማውለቅ ፍላጎት የለም። ዞሮ ዞሮ ስለ ዲያሎግ ምናልባት ከዲቤት ከኮምፕሮማይዝ ከኔጎሽሽን ከባርጌኒንግ ምናምን ጋር ዋን ዌይ ኦር ዘ አዘር ሊገናኝ ይችላል። ግን ዲያሎግ የሚለው ነገር ግን በእኛ ሀገር ማዕቀፍ ስናየው ሰፊ ነገር። ዲያሎግ ወይም ናሽናል ዲያሎግ ይሉታሉ፣ ኔሽን ቢውልዲንግ ይሉታሉ፣ ናሽናል ኮንሰንሰስ ይሉታሉ፣ የተለያየ ኢንተርቼንጅብሊ ይጠቀሙታሉ በእንግሊዝኛው። ግን አንድ ነገር ሀገር ለማድረግ ከሚያስፈልጉ ሁለት ነገሮች አንዱ ነው። ኢትዮጵያ እንደ ሀገር አሁን እንግዲህ ሞደርን ኢትዮጵያ ማለት ነው። አንዳንድ ጊዜ ኢትዮጵያም ሲባል እኮ በጣም ብዙ ገጽታ አላት። በጣም አስቸጋሪ የሚሆነው አሁን ፕሮፌሰር ፍቅሬ ቶሎሳ እስከ ኢራቅ ነው ኢትዮጵያ ይላል፣ ሌሎቹ ደግሞ ከግብጽ በታች ነው ይላል፣ ግማሹ ዌስት አፍሪካ እስከ ዌስት አፍሪካ፣ ግማሹ ሱዳንን ይጨምራል፣ ግማሹ ደግሞ ኢትዮጵያ አክሱም ብቻ ነው ይላል፣ ግማሹ ደግሞ ኖርዝ ኢትዮጵያ ብቻ ነው ይላል። እና ብዙ አይነት ቨርሽን አለ ማለት ኢትዮጵያ። እሱን አሁን አንገባበትም፣ ምክንያቱም አንወጣም ከገባን። አሁን እኔ የማወራው ኢትዮጵያ ሞደርን ኢትዮጵያ፣ አሁን ያለችው የኢትዮጵያን ቴሪተሪ የሚባለው በዩኤን የታወቀው ነው። እሷ ኢትዮጵያ ስትሰራ ያው በጦርነት ነው የተሰራችው። ኢትስ ሞር ኦፍ ላንድ ግራብ ነው መሬት ሞር መሬት ወደ ራስ ግዛት ማስገባት እና ብዙ ህዝቦችን መሬቱ ላይ የነበሩ ሰዎችን ማስገበር። ዘመኑም ያው ስክራምብል ፎር አፍሪካ እሱ ስለነበረ ብዙ መሬት ወደ ቴሪተሪክ ታስገባለህ፣
ብዙ ሰታስገብራለ ያ ነው ሂደቱ ጦርነት ነው ማለት ሰው በጦርነት ላይ ተገነባች ኢትዮጵያ በዚህ ሂደት በጉልበት በዘመናዊ አርማመንትም የኢትዮጵያን ስቴት ፎርሜሽን ይሄ ሀገረ መንግስት ግንባታው በጥሩ ሁኔታ ባጭር ጊዜ ያለቀ ፕሮሰስ ነበር that make ethiopia one of the you know the oldest state in africa and one of the oldest in the world በስቴት ፎርሜሽን ነው ሂደት ካየነው ማለት ሌላኛው ፕሮሰስ ምንድነው ይሄ ቴሪቶሪያል ኤክስፓንሽን ዋልቆ ድንበሩ ሞሮልስ ተከልሎ ሀገረ መንግስት የሚባለው በዚህ ቴሪቶሪ ውስጥ ያለውን ሀገር የሚገዛ መንግስት ተሰርቶ አለቀ ማለት እሱ ባይዘ ሰክሰስ ስቶሪ የተጎዳ ህዝብ አለ በጣም ብዙ ቁስሎች አሉ ብዙ ደም ፈሷል we can name ግን ሀገረ መንግስት ግንባታው አልቋል የቀረው ምንድነው ሀገር ግንባታው expansion is the war ለሀገረ መንግስት ግንባታ ነው እንጂ ለሀገር ግንባታ አልነበረም ስለዚህ ኢትዮጵያ ውስጥ ሀገር አልተገነባ ማለት ይችላል እስካሁን ድረስ ሀገር ማለት ምን ማለት ነው በለ ያን ሀገር ዋልታ የሚባለው እንግዲህ ቴሪቶሪው territorial expansion walko dimbar allo mengist allo hagara mengist no malenno us ihe hagare no yemil mengist maletno hagarus alle way hagar man hagar maretu khone alle maknazum ba expansion izo ala hagar gin maret adellem hagar hizb no hagar esset no hagar yegara yone mettasasariya tridoch nacho እሱ በሀገር ግንባታ ሂደት የሚገነባ ነገር ነው። ኢትዮጵያ ውስጥ እስካሁን ድረስ ያልተገነባው እሱ ነው። ኢትዮጵያኖች የጋራ የሆነ በጋራ ኦን የሚያደርጉት የጋራ ንብረታችን ነው፣ የጋራ እሴታችን ነው፣ የጋራ ምልክታችን ነው የሚሉትን ነገር አብሮ አልገነቡ። እሱ የሚገነባው እንዴት ነው? በሀገራዊ ውይይት በሀገራዊ ምክክር በሀገራዊ መድረክ ነው። ስለዚህ ዲያሎግ ስንል በሀገር አቀፍ ደረጃ ይሄንን የሚመለከት በጣም ትልቅ እጅግ ትልቅ ሂደት ነው ማለት ነው። ኢትዮጵያ ውስጥ አንተ እንዳልከው የቀረው እሱ ነው። እሱም ተስማምተን ኢትዮጵያኖች አብሮ ቁጭ ብሎ ጣሊያንም እንደዛ ነው የተሰራቸው ይባላል እንትንም አለ እንደ ፕሮቨርብ አለ we have created Italy let us create Italians so by ethiopia kayen ethiopia masrat alqwa ethiopia ethiopianochin gim masrat alalle